በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን የቅዱስ አባታችንን የአባ በጉዑን ገድላቸውን ማንበብ እንጀምራለን። ከአባ በጉዑ ገድል ረድኤት የምትገኝ ረድኤት በረከት ከሁላችን ጋር ይሁን አሜን። እኔ አገልጋዩ የገድሉ መጽሐፍ ያጻፍኩ ጽኑ ሐዘን አዘንኩ። ስለ በደሌና ስለ ኃጢአቴ ማለቀስኩ። መጀመሪያና መጨረሻዬን አሰብኩ። ሞቴን የነፍሴን ከስጋዬ መለየት የትሎችን ምግብ እንደመሆን አሰብኩ። በእግዚአብሔር ፊት እንደብቀር በፍርድ ፊት መቆምንና ለዘላለም ፍርድንም አሰብኩ። ከኔ ጋር የነበሩ ዛሬ ከዚያ ኃላፊ ዓለም ተለይቶ የሄዱ አባቶችንና ወንድሞችን ወዳጆችንም አሰብኩ። ከመሬት ተፈጥሯልና ወደ መሬት ተመለሱ። እኔም ነገ እንደነርሱ ሞታለሁ። ይህን ሁሉ ባሰብኩ ጊዜ ጽኑ ልቅሶን አለቀስኩ። ከለቅሶ ብዛት የተነሳ ሆዴ እንደ እሳት ተቃጠለ። ይህን ሁሉ በተረዳው ጊዜ ራሴን ለዘላለም ፍርድ ማዳን እንደማይቻለኝ አሰብኩ። ነገር ግን ቸር ይቅር ባይ እግዚአብሔር ቢፈቅድ በቸርነቱ ብዛት ይምረኛል አልኩ። ዳግመኛም አቤቱ ኃጢአትንስ ብትጠባበቅ ማን ከፊት ይቆማል? ይቅርታን ካንተ ዘንድ ነውና ማዳንም ካንተ ዘንድ ነው ብዙ ነውና አልኩ። ነገረ መለኮትን ያስተማረ ወንጌላዊ ዮሐንስ ወንጌልን ሲጽፍ በዓይኑ ወደ ሰማይ እየተመለከተ የተናገረውን አሰብኩ። በእውነት ሰው ከእግዚአብሔር ካልተሰጠው በስተቀር በራሱ ጸጋን ገንዘብ ሊያደርግ ማንም ምንም አይችልም ብሎ ጮሆ ተናገረ። ይህ ነገር እውነት ነው፣ ሐሰትም አይደለም። ያለ ፈቃደ እግዚአብሔር ሰው በራሱ ምንም መስራት አይችልም። እግዚአብሔርም ምሕረት ያደረገለት ሰው ንዑድ ክቡር ነው። ይህም የእግዚአብሔር ሰው ቅዱስ አባ በጉዑ ይህን ሁሉ የተጋደለ በራሱ ኃይል አይደለም፣ በእግዚአብሔር ኃይል ነው እንጂ። በዚህ ገድል ረዳትነት የሆነውን እግዚአብሔር አምላክ ነውና፣ አንተም ወንድሜ ሆይ ራስን እወቅ። ጾምኩ፣ ተጋደልኩ፣ ስለ እግዚአብሔርን ብዬ ራስን አደከምኩ፣ በስራዬን ምድናለሁ አትበል። መጨረሻህን ሳታውቅ እንዲህ አትበል። አንተ ግን ስለ እግዚአብሔር ብለህ ራስን ሀጥ አድርግ፣ እግዚአብሔር ያጸድቅሃልና። ወዳጄ ሆይ በእግዚአብሔር ዘንድ እንድትመሰገን ራስህን አታመስግን፣ ሌሎች ያመሰግኑ ዘንድ አትውደድ። ክብር ታገኝ ዘንድ ትህትና ገንዘብ አድርግ። መጨረሻው ሳይታወቅ ሰው ሲበድል ብታይ አትጥላው፣ አትናቀውም። አንተ ግን ስለ እርሱ ወደ እግዚአብሔር በጸሎትህ ይምረው ዘንድ ጸልይ። ለእግዚአብሔር ምሕረቱ ብዙ ነውና ኃጥአንን ይምራቸዋል። ክርስቲያኖችን ያሳድድ የነበረው ጳውሎስንም ሐዋርያ እንዳደረገው፣ ቀራጭ የነበረው ማቴዎስንም የወንጌል ጻፊ እንዳደረገው፣ እግዚአብሔር ሽፍታ ሆኖ የሰው ገንዘብ ሲዘርፍ ለኖረ ለአባ በጉዑ ምሕረት እንዳደረገለት አስተውል። እግዚአብሔር በቀኙ እንደተሰቀለው ሽፍታ በመጨረሻ ዘመኑ መረጠው፣ የመንግሥተ ሰማያትንም ወራሽ አደረገው። እንደዚህ ሰው ብዙ ቀን ከውሃ የተከለከለ በዓይን ያየ በጆሮ የሰማ አለን? ሲጋደሉ እንደኖሩ የቅዱሳንን ታሪካቸው ሰምተናል። ነቢዩ ዕዝራ የዱር ዛፍ ፍሬ እየተመገበ ውሃ እየጠጣ በምድረ በዳ እየጾመ ኖረ። ነቢዩ ስዩ ኢሳያስም የሜዳ ጎመንን እየቆረጠ ከእርሱም እየተመገበ ውሃም እየጠጣ በተራራ እየጾመ ኖረ። እግዚአብሔር ስሙን የበረሃ ኮከብ ብሎ የጠራው የመነኮሳት በኩር የሆነ አባ እንጦንስና አባ መቃርስን በደረቀ ኅብስትና በውሃ ብቻ በምድረ በዳ ሲጋደሉ ኖሩ። እኒህ ምድራውያን ሲሆኑ ምድራውያን ሆኑ። ነቢዩ ኤልያስም በኅብስትና በውሃ ብቻ በምድረ በዳ ሲጋደል ኖረ። የእስራኤል ልጆች በበደሉና ለጣዖት በሰገዱ ጊዜ ኤልያስ በምድር ላይ ዝናብ እንዳይወርድ ወደ እግዚአብሔር ጸለየ። 3 ዓመት ከ6 ወር በምድር ላይ አልዘነበም። ነገሥታቱና መኳንንቱ በምድር ላይ ያለ ፍጥረት ሁሉ በረሃብና በዋጽ ሞቱ። ይህ ሁሉ በ3 ዓመት ከ6 ወር ተደረገ። ይህ የእግዚአብሔር ሰው ቅዱስ አባ በጉዑ ግን ውሃ ሳይጠጣ 7 ዓመት ኖረ። ከ7 ዓመት በኋላ ከብዙ ረሃብና ጽም የተነሳ በጣም ታመመ፣ መናገርም ተሳነው። የእግዚአብሔር ሰው አባ በጉዑ እግዚአብሔር ያሳየኝን እና ልንገርህ አለኝ። የሰማዕታት መኖሪያቸው የምትሆን ሰማያዊት ኢየሩሳሌምን አየሁ። በተመለከትኩ ጊዜ ትኩር ብሎ ማየት ተሳነኝ። መልኳንና ስራውን አልተረዳሁትም። ብርሃኑ እንደ መብረቅ ያንጸባርቃል፣ መልኩም እንደ እሳት ነበልባል ነው። ባየውም ጊዜ ደነገጥኩ፣ ያለሁበትንም አላወቅኩም፣ ልቤም ተሸበረብኝ። ከዚህ በኋላ የእግዚአብሔር መልአክ ጠርቶ ያለህበትን ዘነጋህን አለኝ። በዚያን ጊዜ ልቤ ተመልሶ የሚመራኝን መልአክ ኢየሩሳሌም ሰማያዊት አይደለችምን አልኩት። ዳግመኛም በአንዲት ሴት ጸንቶ የኖሩ ካህናትን አየኋቸው። ልብሳቸውን፣ አክሊላቸው፣ የፊታቸው መልክ ሁሉ ብርሃን ነው። ዳግመኛም ብርሃን የተሳለባቸው መልካቸውም እንደ መላእክት የሆኑ ንጹሐን መነኮሳትን አየኋቸው። የእሳት መብረቅ ለብሰዋል፣ አክሊሎቻቸውም የእሳት ነበልባል ይመስላሉ። ዳግመኛም የሕይወት ውሃ አየሁ፣ ብርሃኑም እንደ ፀሐይ ይበራል። ያም የሕይወት ውሃ ከአንድ ምንጭ ከወጣ በኋላ ወደ 4 አቅጣጫ ይፈሳል፣ አንዱ በአንዱ ላይ እንደ ማተብ ይሄዳል። በጠማኝ ጊዜ ያን የሕይወት ውሃ አስበዋለሁ። በልቤም ወደ እግዚአብሔር ብቀርብና ምሕረት ቢያደርግልኝ ከዚያ የሕይወት ውሃ ልጠጣ በወደድኩ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን
በወርቅ በእንቁ ተሸልማ እንደ ፀሐይ ያበራች እልፍ አእላፍ መላእክትና ስፍር ቁጥር የሌላቸው ብዙ ደናግል ከፊት ከኋላ ሲከተሉ አታየሁ። ዘውትር በሌሊት ወደ እኔ እየመጣች ታረጋጋኝ ነበር። ዳግመኛም የሀጣንም መኖሪያቸውን አየሁ። ሽታ የሚከረፋት ትልቅ እሳትን አየሁ። በውስጡም ያለውትን እንደ እባብ አይነት ነው። ከውጭ ሌላ እሳት እየመጣ ወደዚያ እሳት ይገባል። ያን እሳት እንደ ባህር ሞገድ ይነውጠዋል፣ ዙሪያውንም ይከበዋል። በእርሱ እንዲቀጡ የተፈረደባቸው ሀጣንንም ወደ ጥልቅ የሲኦል ጉድጓድ ያወርዳቸዋል። የሚመራኝ መልአክ በዚህ እሳት መከራ የሚቀበሉ እነዚህ እነማን ናቸው አልኩት። ክርስቶስን የካዱ ናቸው። የዚህችም እሳት ስም ገሃነም ነው፣ የጨለማ ዳርቻ ማለት ነው አለኝ። ዳግመኛም የምንኩስና ስራ ጀምረው እንደገና ወደ ዓለም ስራ ተመልሰው ሚስት አግብተው የኖሩ ጥቂቶችን በትልቅ ገደል ሲወረውሯቸው አየሁ። በገደሉም ውስጥ የእሳት ባህር አለ። ዳግመኛም ትልቅ የእሳት ጉድጓድ አየሁ። ሰውን ያለ ጊዜው በመድኃኒት የሚገሉ ሟርተኞችን ወደ እርሱ ውስጥ ይጨምሯቸዋል። ብዙ እንጨት አምጥተው በጀርባውና በደረታቸው ላይ አስረው ወደሚነደው የእሳት ጉድጓድ ይጨምሯቸዋል። የእግዚአብሔር ሰው አባ በጉ ይህን ሁሉ አየ። ከዚህ ሁሉ ተጋድሎ በኋላ ለስም አጠራሩ ስግደት ይግባውና ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም እና ከአላፍ ቅዱሳን መላእክቶች ጋር መጥቶ ወዳጅ አባ በጉ ሰላምታ ይገባሃል አለው። ስምህን ለጠራ መታሰቢያን ላደረገ ወደ ተቀበርክበት ቦታ ሄዶ የተሳለመ በበዓልህ ቀን ምጽዋትን ለሰጠ እስከ ሰባት ትውልድ እምርልሃለሁ ብሎ ቃል ኪዳን ሰጠው። ዳግመኛም በጸሎት አምኖ መልካም ስራ የሰራ የገድልህ መጽሐፍ የሰማ ሁሉ የእሳቱን ባህር በግልጽ ይለፍ ወደ መንግስተ ሰማያትም ይግባሉ። ጌታችን በወንጌል ነቢይን በነቢይ ስም የተቀበለ የነቢይን ዋጋ፣ ጻድቅን በጻድቅም ስም የተቀበለ የጻድቅን ዋጋ ከእግዚአብሔር አምላኩ ዘንድ ያገኛል ብሎ እንደተናገረ የእግዚአብሔር ሰው አባ በጎ የነገረኝ ሁሉ ብጽፍ ነገሩ በበዛ ነበር። ነገር ግን እንዳይበዛ ጥቂቱን ጻፍኩኝ። እጅግ ከከበረው አባታችን ከአባ በጉ ረድኤት በረከት ይክፈለን። ከወርሃዊ መታሰቢያው ከምትገኝ ረድኤት በረከት ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ዳሯን እሳት መሃሏን ገነት ያድርግልን። እኛም ለህዝቦቹ ፍቅር አንድነት ይስጠን። ኦርቶዶክስ ተዋህዶ ቤተክርስቲያንንም ያጽናልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ በምድር በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንድግ ሳለነ ኢታብአነ እግዚኦ ውስተ መንስኤ አድኅነነ ወባልሕነ እምኩሉ ቅዱስ መዚያኪ ይእቲ መንግሥተ ዕለት ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክሁ እምድኂነ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንስት ብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ወብልዕተ ጸጋ እግዚአብሔር ምስሌኪ ሳሊ ወጸሊ ሀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።